መስፈርቱን ያለማሉ ከ16 ቶን በላይ የምግብ ሸቀጦች ወደ ሀገር ውስጥ እንዳይገቡ ተደረገ። በመግቢያና መውጫ ኬላዎች በምግብ ምርቶች ላይ በተደረገ ቁጥጥር ከ16.6 ቶን በላይ የሚሆኑ የተለያዩ የምግብ ሸቀጦች የተቀመጠውን መስፈርት ባለማሟላታቸው ወደ ሀገር ውስጥ እንዳይገቡ ተደርጓል። የኢትዮጵያ ምግብና መድኃኒት ባለስልጣን በመግቢያና መውጫ ኬላዎች ባሳለፍነው ሩብ ዓመት ከውጪ ወደ ሀገር ውስጥ በሚገቡ የተለያዩ የምግብ ምርቶች ላይ ቁጥጥር ማድረጉ ተገልጿል። በዚህም 6 ሚሊዮን 188,907 ቶን የምግብ ምርቶች እንደ ሩዝ፣ ዱቄት፣ የህፃናት ወተት፣ የምግብ ጭማሪና የምግብ ጥሬ እቃዎች ላይ አስፈላጊውን የጥራትና ደህንነት ቁጥጥር በማካሄድ ወደ ሀገር ውስጥ እንዲገቡ ተደርጓል። ሆኖም 16.69 ቶን የሚሆኑ የተለያዩ የምግብ ሸቀጦች የተቀመጠውን መስፈርት ባለማሟላታቸው ወደ ሀገር ውስጥ እንዳይገቡ ተደርጓል። የምግብ ምርቶቹ በጉዞ ሂደት የተበላሹ፣ የጥራትና ደህንነት ችግር ያለባቸው መሆኑ በመረጋገጡ ወደ ሀገር ውስጥ ገብተው ጥቅም ላይ እንዳይውሉ መደረጋቸውን ከባለስልጣኑ ያገኘነው መረጃ ያመለክታል።